አይ የመሐመድ ቴክ ቤተሰቦች እንዴት ናችሁ? ሰላም ነው? አልሐምዱሊላህ እኔ ደህና ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ የማሳያችሁ እንዴት አድርጋችሁ ዶጊ ክሌም እንደምታደርጉ ይሆናል ማለት ነው። ባለፈውም አንድ ቪዲዮ አሳይቻለሁ። ዛሬም ደግሞ እንዴት አድርጋችሁ በቀላል መንገድ ምንም ሳትለፉ በትርፍ ጊዜያችሁ ናችሁ ብዙ ዶጊዎችን ክሌም የምታደርጉበትን ሜተድ አሳያችኋለሁ ማለት ነው። ኦኬ እሺ መጀመሪያ ትረስት ዋሌት ወይም ደግሞ የኮይን ቤዝ ዋሌት አድሬስ ያስፈልገናል። ስለ ኮይን ቤዝ ምናምን ስለ ትረስት ዋሌት ቪዲዮ ሰርቻለሁኝ። እንዲሰራላችሁ ከፈለጋችሁ ዲስክሪፕሽን ላይ ኮሜንት ላይ አድርሱኝ። ትረስት ዋሌት እዚህ ጋር አለ። እኛ ዶጊ ስለሆነ የምንሰራው ዶጊን ኮፒ ታደርጋላችሁ ማለት ነው። እዚህ ጋር ዶጊ አለች። ይቺን ኮፒ የምትለውን ክሊክ ታደርጋላችሁ። ኮፒ ካደረጋችሁ በኋላ ትመጣላችሁ ማለት ነው። ኦኬ ቀጥታ የት ጋር ትመጣላችሁ? እዚች ጋር ብሮዘራችሁ ላይ እናንተ የፈለጋችሁ ተጠቀሙ። እዚች ጋር ፔስት ታደርጓታላችሁ ማለት ነው። ከትረስት ዋሌት ላይ ኮፒ ያደረግናትን እዚች አምጥተን ፔስት ኦኬ እዛ አምጥታችሁ እቺን ፔስት ትሏታላችሁ ማለት ነው። ኦኬ ፔስት ትሏታላችሁ ማለት ነው። ከዛ በቃ አንደኛው ስቴፕ ይሄ ነው። ይሄ ምንድነው? ፎሴት ፔ አካውንት ካላችሁ ነው ይሄ እንደዚህ ማድረግ የምትችሉት። ምክንያቱም ይሄን ዶጊ ቀጥታ ክሌም ስናደርግ ፎሴት ፔ አካውንት የሚባል አለ፣ እሱ ላይ ነው የሚሄደው። ፎሴት ፔ አካውንት ከሌላችሁ መጀመሪያ ፎሴት ፔ አካውንት ላይ ትሄዱና ፎሴት ፔ አካውንት ማለት ይችላል። ኦኬ ሞባይል ቨርዥን ላድርግላችሁ። ቻት ፎሴት ፔ አካውንት ማለት ይችላል። ፎሴት ፔ የምትላለች አካውንት ካላችሁ ኦልሬዲ አካውንት ካላችሁ ሳይን ኢን ነው የምታደርጉት። አካውንት ከሌላችሁ ደግሞ ክሬት አካውንት ብላችሁ ሬጂስተር ታደርጋላችሁ ማለት ነው። እዚህ ጋር ስማችሁን ትጽፋላችሁ፣ ፈርስት ኔማችሁን። እሺ ለምሳሌ እኔ እንደዚህ ብለው ፈርስት ኔማችሁን ኦልሬዲ ሬጂስተር አድርጋለሁ፣ እናንተን ለማሳየት ነው። ኢሜል አድሬስ የሚል አለ፣ እዚህ ጋር ኢሜላችሁን ታስገባላችሁ። ኦኬ ሶሪ ኢሜል አድሬሳችሁን ታስገባላችሁ። እዚህ ጋር ሁለተኛ ድገሙት ይላችኋል፣ ትደግማላችሁ ማለት ነው። አንድ አይነት መሆን አለበት። ፓስወርድ እዚህ ጋር የፈለጋችሁትን ፓስወርድ ግን እንዳይጠፋችሁ ሁልጊዜ ስትገቡ ይጠይቃችኋል። ኦኬ ፓስወርዱን ድገሙት ይላል። ፓስወርዱን ትደግሙታላችሁ። ከዛ መጨረሻ ላይ አይ አክሴፕት ተርም ምናምን የምትለውን ትነካላችሁ። ከዛ መጨረሻ ላይ አም ኖት ሮቦት አም ሂውማን የምትለውን ትነኩና ካፕቻውን ከሰራችሁ በኋላ ሳይን አፕ ትላላችሁ ማለት ነው። ኦልሬዲ እኔ አካውንት ስለሌለኝ እኔ ሎጊን ልበል። ኦኬ ከዛ እዚህ ጋር ዩዘር ኔም ወይም ኢሜል ይላል። ኢሜላችሁን ታስገቡለታላችሁ። ኦኬ እዚህ ጋር ፓስወርድ አስገቡልኝ ያ ነው። ኦኬ ፓስወርዱን አስገባን። ከዛ በኋላ ስቴይ ሎጊን በሉት፣ ምክንያቱም ለ30 ደቂቃ 30 ቀን ድረስ ሎጊን አድርግ እንዳጠይቀኝ ማለት ነው። ኦኬ አም ኖት ሮቦት የምትለው ካፕቻ ትነካላችሁ። ኦኬ አሁን ቦት እንካያ ላይ ነው። ቦት የሆነውን ከዚህ መርጣችሁ መንካት ነው። ኦኬ ኦኬ አሁን መልሶ ቦት እንካያ ላይ ነው። ኦኬ ትክክል ና ላይ ሳይን ኢን የምትለውን ክሊክ ታደርጋላችሁ። ኦኬ አሁን ኦቨርቪው ሊንክ አድሬስ የምትለውን ክሊክ ታደርጋላችሁ። ከዛ በኋላ ማለት ኦቨርቪው አሁን ለማየት ነው ይሄ። ኦኬ እነዛን የሰራችኋቸው ናቸው። ሊንክ አድሬስ የምትለው ጋር ትሄዱና እዚህ ጋር አድሬሱን ትጽፋላችሁ። ከዛ ከእንትን ኮፒ ያደረጋችሁትን ከትረስት ዋሌት ወይም ደግሞ ከኮይን ቤዝ ኮፒ ያደረጋችሁትን እዛ አምጥታችሁ ፔስት ትላላችሁ ማለት ነው። ፔስት ለምሳሌ ይሄ ቢሆን ይሄ ፔስት ታደርጉና ከዛ ሌብሉን ትሰጣላችሁ። አሁን ዶጊ ነው ይሄ ዲ ትሉታላችሁ ዶጊ፣ ምክንያቱም ለእናንተ ኮፒ ስታደርጉ እንዳያስቸግራችሁ። ከዛ በኋላ እዚህ ጋር ዶጊ የምትለውን ክሊክ ታደርጋላችሁ። ነው ኦልሬዲ ስላደረኩኝ ነው። ከዛ በኋላ ሊንክ ትሉታላችሁ። ከዛ ሊንክ ካደረጋችሁት በኋላ እዚህ ጋር ይመጣል ማለት ነው። ይሄው እዚህ ጋር እንደምታዩት ይመጣል ማለት ነው። ኦኬ አንድ ስቴፕ ይሄ ነው መጀመሪያ። ከዛ ሁለተኛ ስቴፕ ነው ይሄ። ይሄን ሊንክ ካደረጋችሁ በኋላ ነው እዛ ቅድም ያሳያችሁ አፕ ጋር እዚች ጋር ፎሴት የምትለው ጋር እዚህ ጋር ትመጣላችሁ። ዲስክሪፕሽን ላይ እለቅላችኋለሁ።
ከዛ በኋላ ነው አመጣችሁ እዚህ ጋር ከዛ ሊንክ ያደረጋችኋትን እዚህ ጋር ኮፒ ታደርጋላችሁ ማለት ነው። ከዛ ኦልሬዲ ክሌም ማለት ብቻ ነው። ክሌም ትሉታላችሁ። ኦኬ እንደዚህ ይመጣላችኋል። ከዛች አሁን ክሌም የምትለውን መንካት ነው። ክሌም ነው የምትለውን ክሊክ ታደርጋላችሁ። ከዛ ካፕቻ ይመጣል። ይሄን ካፕቻ መንካት ነው። ከዛች እንደምታዩት አም ኖት ሮቦት የምትላለች እሷን ክሊክ ታደርጋላችሁ። አሁን ትራፊክ ላይት የሆነውን ነካያ ላይ ነው። ኦኬ እዚህ ጋር አለች። ከዛ ቬሪፋይ ትነካላችሁ። ኦኬ አሁን ጨርሰናል። ስለዚህ አሁን ክሌም በቃ እንግዲህ ስራዋ እንግዲህ አሁን እቺ ብቻ ናት። አሁን እንግዲህ ስንት አገኘሁ ማለት ነው። እኔ ተመልከቱ እዚህ ጋር 11919 ዶጊ ያገኘሁ ማለት ነው። እያጠራቀማችሁ ከፈለጋችሁ አሁን መላክ ይችላልሁኝ ወደ አካውንቴ። ከፈለጋችሁ አጠራቅማችሁ መላክ ትችላላችሁ። ኦኬ አሁን ለምሳሌ መላክ ከፈለጋችሁ ፎሴት ፔመንት ነው ክሊክ አድርጋችሁ ይሄዳል። ከዛ ማለት ነው ወስደዋል። ከዛ በኋላ አሁን መልሳችሁ አይኪ ፎሴት እዛች እንትናችሁ ጋር ክሊክ ታደርጋላችሁ። ሪፍሬሽ ያደርጋል። ከዛ መልሳችሁ አሁንም ክሌም ከዛ ካፕቻ መጣች። እቺ ካፕቻ አም ኖት ሮቦት ከዛ ክሌም ኦኬ አሁንም ይገርማችሁ ሰክሰስፉሊ 12065 ዶጊ ማን አድርጌያለሁ ማለት ነው። በቃ እንደዚህ ያደርጋችሁ በጣም ብዙ ማይን ማለት ትችላላችሁ። ከአንድ ላሳያችሁና ከዛ ውስጥ ድሮል እናወጣለን። ኦኬ ክሌም ነው ሶልቭ ካፕቻ ኦኬ ከዛ ክሌም አሁንም እንደምታዩት 14994 ዶጊ። ስለዚህ አሁን አካውንት ወስደዋለች። ከአካውንት ስም ትረን ክሊክ ታደርጉና ከዛ ስንት እንዳላችሁ 38979 0.0038 አላችሁ። ከዛ ፎሴት ፔ የምትለውን ክሊክ ታደርጋላችሁ። ወስደዋልን ክሊክ ስታደርጓት ይቺ ማለት ሊስት ቦክስ ውስጥ ፎሴት የምትላለች እሷ ጋር ክሊክ ታደርጋላችሁ። ኦኬ ናይስ። አሁን ይሄ ወደ አካውንታችን ሄዷል። 0.0038978 ዶጊ ወደ ፎሴት ፔ አካውንቱ ሄዷል እያለ ነው። ኦኬ አሁን ሄደን ቼክ እናድርገው። ኦኬ ፎሴት ፔ ላይ ሄደናል። አሁን ከላይ ያላቸው ሪፍሬሽ ስናደርገው እናያለን። ኦኬ ኦቨርቪው የምትለውን ክሊክ አድርጋችሁ ሪፍሬሽ። ኦኬ ናይስ። ይሄው መጣው በቃ ይሄው 0.0038979 አይኪ ፎሴት ልኳል እያለ ነው። ኖርማል እዚህ ጋር ተልኳል 10 ኦክቶበር 2021 ገብቷል ማለት ነው። እንዲህ እያደረጋችሁ በጣም ብዙ ማይን ማለት ትችላላችሁ። ኦኬ ያልገባችሁ ነገር ካለ ኮሜንት ላይ አድርሱኝ። ሌላ ቪዲዮ እንዲሰራላችሁ የምትፈልጉም ካለ በዛው እንትን ማለት ትችላላችሁ። ለግሩፓችን አዲስ ከሆናችሁ ሰብስክራይብ አድርጉ። ብዙ ቪዲዮዎችን እንለቃለን እንዲደርሳችሁ ማለት ነው። የደውል ምልክቷን ነኳት፣ ሁልጊዜ በቪዲዮ የምንለቅበት ሰዓት እንዲደርሳችሁ ማለት ነው። ላይክ አድርጉ፣ ሼር ማድረጋችሁን አትርሱ። እናመሰግናለን። ቴንክ ዩ